This is Brahanu. I'm your English teacher and we're going to learn different things as I mentioned here on the board. ብዙ ጊዜ እንግሊዝኛ እንማራለን፣ እንናገራለን፣ እንጽፋለን፣ እንሰማለን። ግን አንዳንድ ጊዜ ደግሞ ብዙ ሰዎች በጣም ቀላል የሆነውን እንግሊዝኛ አግዝፈው የሚቸገሩ ሰዎች አሉና በቀላሉ እንዴት አድርገን እንግሊዝኛ መናገር እንዳለብንና ማወቅ እንዳለብን ዛሬ ከኔ ጋር እንማራለን። መጀመሪያ ስንጀምር ግን ይማሩ ፕላስን መጎብኘቱን እንዳይረሱ። ይማሩ ፕላስ ለእንግሊዝኛችሁ በጣም ወሳኝ ስለሆነ ላይክ፣ ሰብስክራይብ ማድረግ መብታችሁ ነው። ትማሩበታላችሁ፣ እርግጠኛ ነኝ ኢንጆይ ታደርጉበታላችሁ፣ አዳዲስ ነገሮችንም ታገኙበታላችሁ ብዬ አስባለሁ። ስለዚህ ዛሬ መጀመሪያው ሌሰናችን የምንማረው እስቲ ዝም ብለን እስቲ እንያቸውና just how we introduce ourselves for the others or may introducing for somebody else, for your friends, ለጓደኛም ሊሆን ይችላል፣ ለሌሎች ሰዎች ሊሆን ይችላል or ለምናገኛቸው ለማናቸውም ሰዎች ሊሆን ይችላል። እንዴት አድርገን ነው በእንግሊዝኛ ራሳችንን የምናስተዋውቀው የምንገልጸው የሚለው ነው በደንብ አድርገን የምናያቸው። ስለዚህ አሁን መጀመሪያ ሰው ሲጀምር መቼስ እኔ ከሌ ባላለሁ I am ምናምን ብሎ ብቻ አይደለም የሚጀምረው። There is a rule we should greet at first. አሁን greeting የሚባል ነገር አለን። So greeting is very important to have a good relationship with the others. አሁን ከሌሎቹ ጋር ጥሩ ተግባቦት መስተጋብር እንዲኖረን የመጀመሪያው ስራችን መሆን ያለበት የኛው greeting ነው። ስለ ሰውየው ሰላም፣ ስለ ሰውየው ደህንነት አትሊስት መጠየቅ መቻል አለብን የመጀመሪያው ፓርት ላይ። So የመጀመሪያው አሁን greeting ስንል ሰላምታ የምንለው ነው በአማርኛ greeting so ሰላምታ የምንለው ነው። ሰላምታ ስንል ምናልባት ጧት ልናገኘው እንችላለን ሰውየው፣ ምናልባት ከምሳ በኋላ ከሰዓት ልናገኘው እንችላለን፣ ምናልባት አመሻሽ ላይ ማታ አካባቢ ልናገኘው እንችላለን። እነዚህን በምን መልኩ በእንግሊዝኛው መንገልጾ የሚለው ነው የምናየው አሁን ላይ። so good morning then again good afternoon then good evening so የመጀመሪያው ጧት ላይ ከቤታችን ስንወጣ ለምናገኝ የምንለው good morning። ይሄኛውስ ደግሞ ከምሳ በኋላ ወይ የተዝናናን somewhere ስናገኘው good afternoon። then again ማታ ላይ ከስራ ከምናም ደክመን ስንገባ የምናገኘውን ሰው good evening እንላለን። ታዲያ good morning፣ good afternoon፣ good evening ያ ሰውዬ ሲላችሁ የኛስ መልስ የሌሎቹ ሰዎች እኔ አልኩኝ good afternoon or good morning or good evening then ያኛው የሚሰማኝ ሰውዬ ሚስተር ሰምበዲ ምን ብሎ ነው የሚመልሰው ስንል ተመሳሳይ ዝግ ያሉትን ነው good morning፣ good afternoon፣ good evening እያለ ነው ሊስት የሚያደርግልን ወይ የሚያወራልን ማለት ነው። so ሰላምታችንን እንደዚህ በዚህ መልኩ ካልን ምንድን ያለው ጧት ላይ ስናገኝ good morning ከሰዓት ላይ ስናገኝ ደግሞ good afternoon then good evening መጨረሻ አካባቢ ላይ good evening ልንል እንችላለን። አሁን ይሄንን ካልን በኋላ ስለ ሰውየው ምን እየሰራ እንደሆነ፣ ምን እንደሆነ፣ የት እንደሆነ፣ በጧት ምን እየተሰማው እንደሆነ ወይ ከሰዓት ላይ ምን እየተሰማው እንደሆነ እነዚህ ነገሮች ደግሞ መጠየቅ አለብና because we open the relation the speaking part አሁን ተግባቦቱን ጀምረናል ማለት ስለጀመርን አሁን ምንድነው የምናደርገው how are you this morning ማለት እንችላለን። ጧት እንዴት ነህ፣ በዚህ ጧት ወይም በዚህ ማለት እንዴት ነህ፣ ሰላም ነህ ወይ አይነት ነገር ነው። ሌላ ነገር ደግሞ how are you doing እንዴት ነህ፣ ሰላም ነህ ወይ አይነት ነው። how do you do እንዴት ነህ፣ ሰላም ነህ ወይ የምንለው አይነት ነገር ነው። what is new ለምሳሌ ሰውየውን ተዋወቅን፣ ደህና ነኝ ያለ good morning፣ good afternoon፣ good evening አለ። ከዛስ what's new ምናልባት እኮ አዲስ ላይ ወይም አዲስ አበባ ላይ የተፈጠሩ ነገሮችን ወይም somewhere የተፈጠሩ ነገሮችን መስማት ልንችል ይሆናል እኮ ወይም ሰውየው ቤት ወይ ሰውየው ጋር የሆኑ ነገሮችን ልንሰማ ብንፈልግ ምን ብለን እንጀምር what's new። ከዚያስ እነዚህን እኛ እንጠይቀዋለን how are you this morning፣ how are you this afternoon፣ how are you this evening ጧት እንዴት ነበር፣ ከሰዓት እንዴት ነው፣ አመሻሽ ላይ ማታ እንዴት ነበር፣ ሰላም ነው ወይ ሁሉ የሚለውን ምን ጠይቅበት ሚንስ ነው። ሌላኛው ሰውየው ይሄንን ከተባለ በኋላ ከተጠየቀ በኋላ ምንድነው የሚመልሰው ምላሹስ ምንድነው የሚለው ነው የምናየው። so I am very fine thank you and you I am very fine thank you and you I am very fine thank you and you እኔ በጣም ደህና ነኝ አንተስ እንዴት ነህ። እኔ በጣም ደህና ነኝ አንተስ እንዴት ነህ። this means I am very fine thank you and you ሌላኛውስ ደግሞ I am very well thank you and you
እንዳንረሳ ማመስገናችንን። I am very well እኔ በጣም ደህና ነኝ። አንተ እንዴት ነህ? nothing new maybe አሁን አዲስ ነገር ከሌለ as usual or ሁሌ በተለምዶ ነገር የምናገኘው ነገር ከሆነ oh there is nothing or nothing new አዲስ ነገር ምንም የለም ወይ ምንም አዲስ ነገር የለም as usual ልንልም እንችላለን። so እነዚህ በሙሉ እንደ introducing እንደ greeting የምንጠቀማቸው ከሆኑ አንድን ሰው ለማስተዋወቅ ወይም ራሳችንን ለማስተዋወቅ የምንጠቀምባቸው መንገዶች ናቸው። በጣም ቀላሎች ናቸው። ምክንያቱም አሁን ስትሏቸው ነበር good morning, good afternoon, good evening then again ለነዚህ ምላሽ ደግሞ የምንሰጠው ምን እያልን ነው? good morning, good afternoon, good evening and again good afternoon የሚለውንም ማለት እንችላለን። so ሌላኛው ደግሞ how are you doing? how do you do? what's new? or how are you this morning? እንዴት ነህ ዛሬ ጠዋት ላይ? or how are you this afternoon? or how are you this evening የሚለው ስለ ሰውየው ደህንነት ደህና መሆን የምንጠይቅባቸው መንገዶች ናቸው። I think እኔ ጋር ናችሁ ብዬ አስባለሁ። good ቀደም ብለን እንዴት አድርገን ለሰዎች ራሳችንን ማስተዋወቅ እንዳለብን ከሰላምታ ጀምረን እንደገና ደግሞ ራሳችንን ሰዎችን ስንጠይቃቸው እንዴት ናቸው፣ እንዴት ናችሁ፣ እንዴት ነህ። በነገራችን ላይ በእንግሊዝኛ እንዴት ናችሁ፣ እንዴት ነህ፣ እንዴት ነሽ ተመሳሳይ ናቸው። በአማርኛው እርሶ፣ እኛ፣ እነርሱ የሚባለው ነገር እንግሊዝኛው ጋር ዩ በሚለው በእድሜ ትልቅም ቢሆን ዩ በሚለው ይጠቃለላል ማለት ነው። so አያሳስበንም ማለት ነው። አሁን ደግሞ ወደዚህኛው ፓርት እንምጣ። ቅድም ሰዎችን ተዋወቅናቸው፣ ለትውውቃችን መልስ ሰጠናቸው። ከዚያ በኋላ ሌሎች ነገሮችን አወራን። አሁን ደግሞ እንዴት አድርገን ነው ልናስተዋውቃ? ቅድም ሰላም፣ እንዴት ናችሁ፣ good morning, good afternoon, good evening የሚለውን አወራን። አሁን ወደ ሌላኛው ኢንትሮዳክሽን ፓርት እስቲ ራሳችንን ልናስተዋውቅ የምንችልባቸው መንገዶች እና በር መክፈት የሚባል ነገር ነው። ራስን ለማስተዋወቅ እንዴት አድርገን ነው በር የምንከፍተው? ቅድም ሰላምታ ብለናል፣ መልስ ሰጥተናል ወይ ተለዋውጠናል መልስ። አሁን ደግሞ እንዴት አድርገን እንጠይቅ ራሳችንን ለማስተዋወቅ? ዝም ብለን ከመሬት ተነስተን መቼስ ማስተዋወቅ አንችልም። ቅድም ተዋውቀናል። አሁን የበለጠ ደግሞ ልናስተዋወቅ ብንፈልግ ምንድን ነው የምንለው? may I introduce myself? ስሜን ላስተዋውቃችሁ እችላለሁ ወይ ልንተዋወቅ እንችላለን? ፍቃድ እየጠየቅን ነው ማለት ነው። so my name is ብርሃኑ፣ my name is Ali, my name is somebody እያልን የሰዎችን ስም እንጠቅሳለን ማለት ነው። ስለዚህ የመጀመሪያው መሆን ያለበት የትኛው? may I introduce። ፖላይት የሚባል ነገር አለ፣ በትህትና የማናገር my name is somebody ብለን አንጀምርም። ግን may I introduce myself የሰውየውን ፈቃደኝነት ከማግኘት አንጻር ምንድነው ማድረግ ያለብን? may I introduce myself then maybe you can or you may or you can speak or you can introduce or you may introduce ሊል ይችላል። so ፈቃደኝነቱን የማግኘት ስራ ነው የምንሰራው መጀመሪያ ላይ። so may I introduce myself cause I ያልኩት ምንድነው? እኔ ነኝ ለሌላው ሰው እያስተዋወቅኩት ያለሁት ራሴን። or may I introduce again እዚህ ጋር I የነበረችው pronoun my የኔን myself የኔን myself የሚለው የኔን ወይም ራሴን የሚለውን ነው የሚገልጸው። so ይሄኛው እንበልና ጓደኛዬን እያስተዋወቅኩ ነው ወይም ሴቷን ጓደኛዬን ወይም ወንዱን ጓደኛዬን እያስተዋወቅኩ ነው ብለን ብናስብ may I introduce my friend ብለን ነው የምንቀጥለው። my friend እዚህ ጋር myself ነው ያልነው። myself ዜን እዚህኛው ጋር ስንመጣ ደግሞ let me introduce myself ስሜን ላስተዋወቃችሁ ወይም ስሜን ላስተዋወቅህ። አሁን እዚህ ጋር let me introduce myself ስንል እዚህ ጋር may I introduce myself ስንል ሰዎቹ maybe introduce የሚደረጉት ብዙ ሰዎች ሊሆኑ ይችላሉ። አንድ ሰው ሊሆን ይችላል፣ ሁለት ሰው ሊሆን ይችላል። it doesn't matter ችግር አይፈጥርም እሱ። ግን እኛ የሚጠበቅብን let me introduce myself either they are plural or singular እሱ ችግር አይፈጥርም። so just let me introduce myself ነው የምንለው። then my name is የኔ ስም
አያርገውና እዚህ ጋር ሌላን ሰው እያስተዋወቅን ነው ብለን ብናስብ ሌላን ሰው እያስተዋወቅ ማይ የሚለው ወደ ምንድን የሚቀይረው ማለት ነው his name is ብለን ነው አሁን ማይ ወደሚለው አይመጣ የሱ ወደሚለው ፖይንት ነው የምንሄደው ማለት ማይ ስንል የኔ ስም ወይም ስሜ እከሌ ይባላል ስሜ ብርሃኑ ይባላል የሚለው የሱ ስም ወይም እሱ አሊ ይባላል ወይም አብርሃም ይባላል የሚለውን የምንገልጽበት ነው ሌላኛው ደግሞ let me introduce myself my name is አሁንም እንቀጥላለን ተመሳሳይ ናቸው ከዚህ ጋር ሌላኛው እዚህ ጋር allow me to introduce myself ቅድም ብያችኋለሁ የሰውየውን ፍቃደኝነት የማግኘት ስራ ነው የምንሰራው when we are introducing ourselves ራሳችንን በምናስተዋውቅበት ጊዜ just ፍቃደኛ ነው ወይም ፍቃደኝነቱን አይተን የምንገልጽበት መንገድ ነው allow me እንደው ራሴን እንዳስተዋውቅ ፍቀድልኝ ወይም ባክን ራሴን እንዳስተዋውቅ ፍቀድልኝ allow me to introduce myself አሁን allow me to introduce myself ሌላኛው ቀደም my name is እያልን እዚህ ጋር ሁለቱን አውርተን ነበር ሌላ ልዩ የሚያደርገው ደግሞ I am አሁን I የምትለዋ pronoun ከአም ጋር እንደምትሄድ ሌላ ነገር አወቅን ማለት ነው I am I are አንልም እሱ ደግሞ ሌላ ፋንክሽን አለው ሌላ ጥቅም አለው ስለዚህ ቅድም ደግሞ አሁንም ጓደኛዬ ሳስተዋውቃችሁ ምን ነበር ያልኩት he is or this is የሚል ነገር አለ he or she is ወደሚለው የምንመጣው ማለት ነው so እዚህ ጋር I am እኔ የሚለው he is እሱ ለሚለው መልስ የምንሰጥበት ነው ማለት ነው so ሌላኛው I would like to introduce myself ስሜን ላስተዋውቅ ተመሳሳይ ናቸው my name is Mr. እከሌ or my name is እከሌ እያል ምን ጠራቸው የሰዎችን ስም እያስገባን ነው የራሴን ስም እያስገባን የምጠራበት ሚንስ ነው ማለት ነው so ሌላኛው ደግሞ እነዚህን ካልናቸው በኋላ ደግሞ እኮ ስላገኘናቸው ደስ ተሰኝተናል የሚለውን መግለጽ አለብን at least ያገኘናቸው ሰዎች we may meet for the first time or ገና የሆነ ቦታ ላይ ከጓደኞቻችን ጋር ሄደን ሊሆን ይችላል የሆነ ቦታ ተዋውቀነው ሊሆን ይችላል ምንድነው የምንለው nice to meet you ስላገኘው በጣም ደስ ብሎኛል nice to meet you or nice to see you ስላየው በጣም ደስ ብሎኛል then we open the smooth relation ከሰዎቹ ጋር ያለን መስተጋብር ወይ ግንኙነታችንን ሰላማዊ ያደርግነው ማለት ከዚህ በኋላ ግን ብዙ ነገሮችን ማውራት እንችላለን ግን እነዚህ ነገሮች ነበሩ ሲያስፈሩን የነበሩት አይታችኋል ቀላል ናቸው ያስባሉ may I introduce myself my name is ብርሃኑ let me introduce myself my name is እያልን እንቀጥላለን allow me to introduce myself ፍቃደኛ ነህ ወይ ፍቀድልኝ እንዳስተዋውቅ I would like to introduce myself እንደው ራሴን ላስተዋውቅ ወዳለሁ ስሜ እከሌ እያልን ምንጠራቸው so nice to meet you nice to see you እነዚህን እንደ መተዋወቂያ መንገድ ከተጠቀምናቸው ደግሞ ዜን መልሶቻችንስ ምን ይሁኑ የተወሰኑትን እዚህ ጋር ነካ ለማድረግ ሞከራናል ሌላኞቹ እዚህ ጋር my name is my የኔ የሚለውን የኔ ስም or ስሜ እንትና ይባላል የጓደኛዬ ስም እንትና ይባላል his ያን ቅድም ስንጠራ ነበር ነው ሌላኛው I am ቅድም እዚህ ጋር I ከam ከምትል verb ጋር ይሄዳል verb ደግሞ ሌላ ራሱን የቻለ ሌሰን ግስ የምንል ወይም ድርጊትን I am የመሆን I am እኔ ብርሃኑ ነኝ I am Mr. ብርሃኑ I am Mr. somebody እያል ምን ጠራቸው am ለI ብቻ የተፈቀደች ነች ማለት ነው ስለዚህ he she is እነዚህ verb to be የምንላቸው ደግሞ የመሆን ግስ ያልናቸው ማለት እነዚህ ደግሞ ለis የተጠቀሙ ናቸው እንበልና ብዙ ሰዎችን ላስተዋወቅ ነው ብለን እናስብ ለምሳሌ እንበልና let's take አበበ let's take አሊ let's take አበባው አስቴር የቤት እንደደደለ አስቴር እነዚህን ደግሞ በሙሉ በአንድነት እናስተዋውቃቸው ብለን ብናስብ let me introduce my friends ነው የምንለው let me introduce myself ቅድም ያልነው ለራሳችን personally
ራሴን ላስተዋውቅ ስፈልግ ነው። ለሌሎች ደግሞ ሌሎች ጓደኞቼን በዛ ያሉ ጓደኞቼን በቁጥር ላስተዋውቅ ብል ወይም ብንል ምንድነው የምንለው? ለምሳሌ እንደተነገርናቸው አበበ አለ፣ አሊ አለ፣ አበባው አለ፣ አስቴር አለች። እነዚህ ምንድነው የምንለው? they are my friends እንዳንረሳ። እዚህ ጋር ብዙ ሰዎችን የጠራ ነው። they are my friends ማለታችንን ኤስ ብዙ ቁጥር ጠቅሰናል። እዚህ ጋር ምን ብለናል? 4 ሰዎችን የጠራ ነው እንበልና አበበን ብቻ በግሉ እናስተዋውቅ ብንል they are አንልም ማለት ነው። በግሉ ብቻውን ልናስተዋውቀው ስለምንችል ምንድነው የምንለው? he is አበበ or his name is አበበ። so አሁን he is his የተለያዩ ሳብጀክቶች ናቸው እዚህ ጋር ያሉት። he is his pronoun የሚባል ነገርም አለ። ሁለቱም ፕሮናውኖች ናቸው። ማንን የተኩት? አበበ የሚለውን የተኩልን ማለት ነው። so here we said አሁን ለአበበ his name is አሁን ሌላው እያስተዋወቅን ነው። ማንን? አበበ እያስተዋወቅን። his name is አበበ or he is አበበ። ሌላም ከፈለግን ደግሞ this is አበበ ማለት እንችላለን። this is አበበ እንበልና አበበን እንዳስተዋወቅን ደግሞ አስቴር መጣች ብለን አስብ ብንል አሁን አስቴር here አበበ ሜል የሚል ነገር አለ። ሜል እና ፊሜል መለየት አለብና ለምሳሌ she is አበበ አንልም። so here she is አሁን ለሷ she is አስቴር or her name is አስቴር። here እዚህ ጋር ምንድን ነው ያለው? his ለማን? ለወንዱ his name is then again ለሴቷስ ደግሞ she is or her ወደሚለው ይቀየራል ማለት ነው። so she is አስቴር her name is አስቴር at the same here ለአበበም this is እንዳልነው ሁላ it's for ለጋራ መጠቀም እንችላለን። this is አስቴር ማለት እንችላለን። so this for both ለሁለቱም ለሴቷም ለወንዱም this መጠቀም እንችላለን። ጾታ አይለይም ማለት ነው። እነዚህኞቹስ ግን she ለሷ ብቻ፣ her ሲባል ለሷ ብቻ የሷ ስም ወይም ስሟ እሷ የሚለው ነው የሚነግረን። ይሄኛው ግን his እሱ፣ he እሱ፣ this እንደነገርኳችሁ ለሁለቱም መጠቀም እንችላለን። ለሷም ለሱም። እነዚህ ነገሮችን ካልን ናይስ ቱ ሚት ዩ አንድ ሰው ቢላችሁ ወይም ስላገኘሁ ደስ ብሎኛል ቢልህ ናይስ ቱ ሚት ዩ if somebody says ምንድነው መልሳችን መሆን የሚችለው? ናይስ ቱ ሚት ዩ ቱ the only difference is እቺኛዋ ቱ እኔም ደስ ብሎኛል ስላየው ደስ ብሎኛል። ሌላኛውስ ደግሞ ናይስ ቱ ሲ ዩ ቢል አንደኛው ጓደኛችሁ ለመጀመሪያ ጊዜ ተዋወቃችሁትና ተገናኛችሁ you introduced each other ከዚያስ በኋላ ናይስ ቱ ሲ ዩ ቢላችሁ መልሳችሁ ምንድነው የምትሉት? ናይስ ቱ ሲ ዩ ቱ ወደሚለው የሚመጣልን ማለት ነው። ቅድም ናይስ ቱ ሚት ዩ ሲንል ምን ነበር ያላችሁት? or ምን ነበር የሚባለው? ናይስ ቱ ሚት ዩ then nice to meet you too እነዚህን ቱዎች እንዳንረሳቸው ካላልናቸው ራሳቸውን ደግመን አወራናቸው ማለት ነው። እኔም ደስ ብሎኛል ስላገኘሁ፣ እኔም ደስ ብሎኛል ስላየሁ። እነዚህ በሙሉ አሁን የጠቀስናቸው አሁን ያልናቸው እንዴት አድርገን ነው አንድን ሰው ራሳችንን ለማስተዋወቅ መንገድ የምንከፍተው ወይም ለአንድ ሰው ራሳችንን እንዴት አድርገን ነው የምናስተዋውቀው ወይም ለሌሎች ሰዎች ራሳችንን ስናስተዋውቅ የምንጠቀምባቸው መንገዶች ናቸው። አረሳችሁም ብዬ አስባለሁ። May I introduce myself? Let me introduce myself. Allow me to introduce myself. I would like to introduce myself.
and again nice to meet you, nice to see you እንበልና ሰዎችን ወይም የሆነን ሰው ለመጀመሪያ ጊዜ ነው ያገኘነው ብለን ብናገኝ ወይም ልናወራው ነው ብለን ብናስብ nice to see you or nice to meet you ይሄኛው ሰው immediately ምንድነው የሚለው ወዲያው nice to meet you too or nice to see you too የሚል መልስ ነው የሚሰጠን ማለት ነው so this is all about how we introduce ourselves ራሳችንን እንዴት አድርገን እናስተዋውቅ የሚለውን ነገር የተማርንባቸው ነገሮች ናቸው ብዬ አስባለሁ መለማመድ አሁንም መለማመድ ቋንቋን ልክ ሸምድደን ወይም እንደ ሌሎች ነገሮች ይዘናቸው የሆኑ ነገሮችን በመደጋገም የምናገኘው ብቻ ሳይሆን መለማመድ የሚባል ነገር አለ መንገዶችን መክፈት ስንገናኝ ለምሳሌ I introduce myself it's okay መለማመጃ መንገድ ነው again let me introduce myself መለማመጃ መንገድ ነው ራስን የማስተዋወቅ መንገድ ነው so በጣም ቀላል ነው በቀላሉ የምናውቀው ከሆነ የምንለማመደው ከሆነ ጊዜ አይወስድብንም በቀላሉ ማወቅ እንችላለን ግን አክብደነው ማንጠጋው አይነት ነገር ከሆነ እሱም አይጠጋንም so it's better to practice let's create opportunity or exposure አሁን ለምናገኛቸው ሰዎች nice to see you nice to meet you and again ባይዱልን እነሱም እንኳን እንዲሉ nice to meet you too ነው የሚባለው nice to see you too የሚባለው ነገር ሳንረሳ ማለት አለብን ማለት ነው so እነዚህ በሙሉ እንዴት አድርገን ሰዎችን እናስተዋውቅ ወደሚለው መንገድ የሚመሩ ነገሮች ናቸው thank you